سلام كبران تملكاتو تاتشن عند شارات متوار بمستنياون يدال فتر بقال مكنيات بمادرق كآدم بداني مسجد إمام غار شيه آمد أول سيد غار كويتان مادرقي هنا البتلي يدال فتر بقال هايمانو تايزاتو مني مسلال ميلو قداي لينو تياجي يان سولا تشو كويتان مادرقو عبراتشونونا شام سجنالو بجرمي انكوان لاندشي عرات متو عربان بستنياو هي ادال فتر بقال عدر صوت ماما سجنالو سلاقا بزاش شوين يا رمضان وقت بدعوم بدعا بتلايو بجو تقبارات يمي الف وقتنو بتلاي دقمو يما عدم عقارات بيتوچن مادس بركات اسراوت سي سروق ويتوالنا كزعومو بحالي اللون هي من بجو تقبار لما اسكتل كم امانو من يتبك عليل اللون እንዴት ተመመኑ በጣም ብዙ ነገር ነው የሚጠበቅብን አላህ እኛን ከወንጀላችን ይቅርታ እንደሚለን እኛም ደግሞ እስበራሳችን ይቅርታ ተባብለን የፈጣሪያችን እኮ መቅጣት የሚችል መማር የሚችል ሆኖ ፈጣሪያችን ይያበላን ይያጠጣን ይያኖረን ሆኖ ፈጣራችን ወንጀላችሁን ትቸላችኋለሁ የሚልበት ጊዜ ስለሆን እኛም ደግሞ እስበራሳችን ቂም የሚባልን ተተን ከሌ ከሌ እኔ በልጣለሁ የሚባባለውን ተተን ለተጎዱ ሰዎች የምንረዳበትና እንዲሁም ለተጨ የተጨነቁን ሰዎች የምናስወግድበት እኛውን የተጨነቀን ሰው በእናስወግድ ለጭንቀቱን በገንዘብ ሊሆን ይችላል በአፊያ በማጣትም ይችላል በማንኛቸው ነገር ሊሆን ይችላል ያንን በእናስወግድለት የኛን ጭንቀት ደግሞ ኋላ መጨረሻው ሀገር ላይ እዛች አኺራ ምንላት ሀገር ላይ አላህ ደግሞ የኛን ጭንቀት ያስወግድልናል ማለት ነው መልካም እንግዲህ መተባበሩ መዋደዱ በተለይ ለሀገር ሰላም ያለው አስተዋጽኦ ከፍተኛ ነውና ከዚህ አንጻር ምን ተግባራት መከወን አለባቸው ይላሉ ስጦታው እንዲያለ ሆኖ ፍቅር በነሰጣጣጥ ነው አንድነት በነሰጣጥ ሁሉም ሃይማኖተኛ ኢትዮጵያ የሚያኮራን ነገር ምንድነው ሁሉም ሃይማኖተኛ ነው ሁሉ ክርስቲያኑም ባኑ ማንኛቸውም ሃይማኖት ሃይማኖት አለው በዛ በሃይማኖቱ ደግሞ ያው እንጂልን የሚከተላለ ተውራትን የሚከተላለ ፍርቃንን የሚከተላለ ሁሉም ባለ መጽሐፍ ስለሆነ መጽሐፉ በሚለው በነሰራ አገራችን ችግር ውስጥ አስተጋባም ነበር አሁን ሰው እየበላ እየመረረው ነው ኑሮም ይመረዋል እየበላም ይመረው ማለት ለምን ሰላም በማጣታችን ማለት ነው ይሄን ነገር እኛው ሃይማኖት አባቶች ሰው ማስተማር ነው ያለብን እኛ አሁን ገንዘብ ነው ያስተማርን ያለ ነው እንጂ የሃይማኖትን እንትን ጣም አላስተማር ነው ሰው እንዴት አደብ ከጎረቤት ተጎረቤት እንዴት ነው አገር ለአገር ህዝብ ለህዝብ እንዴት እንደሚገናኝ አላስተማር ነው ሁላችንም ይሄን እንዲመጣልን እርዳታውም እንዲመጣ ፍቅሩም እንዲመጣ መተባበሩም እንዲመጣ እኛ ሃይማኖት አባቶች ጠለቅ ብለን እንደው ማስተማር ይተበቅብናል ነው ኢዳል ፈጥር በዓል እንግዲህ የደስታ ቀን ነውና መእመኑ ይሄንን የደስታ ቀን በምን መልኩ ያሳልፈው ዋናው አላማው ምንድነው በዒዱ ግዜና ማንም ሰው ከፍቶት እንዳይውል ተደስቶ ታብታሙ ጋር ተደስቶ እንዲውል ዘካተል ፍጥር ወጅባል ማለት ሙስሊሙ ህብረተሰብ ባጠቃላይ ያለውም ደሃውም ሀብታሙም ግርማል አሁን የዚህ ዘካተል ፍጥር ያንዲ ቀን ተነለው የ24 ሰዓት ምግብ ቀድር ታለው ተይዛ ተርፉን ይስጥ ነው የሚለው ለምን ተዝክ አንድ ጉራሽ የማይበሉ ሰዎች ይኖራሉ ለነሱ እንዲሰጠ ተብሎ ሀብታሙ ብቻ አይደለም የሚመለከተው ደሃውንም የሚመለከተው አለማ ነው ለምን ሁሉም እኩል እንዲሆን እና ህብረተሰቡ ባነቅስ ዘካተል ፍጥሩን አውጥቶ ለሌላቸው ሰዎች መስጠት አለበት እንዲደሰቱ ሁለተኛ የጎደለው ጾማችን ያሟላልናል ሶስተኛ ደግሞ ከወንጀልም ነፃ እንሆናለን ማለት ነው በድጋሚ እርሶን እንኳን አደረሰውት ለማለት ወዳለሁ እሺ እኔ ማመስግናለሁ ስለጋበዛችሁኝ መልካም ቢት ለሁላችንም ይሆንልን